Champagne, champagne, champagne. እጅግ በእውነት እጅግ የተቀደሰና የተባረከ ልዩ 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 ደስ የሚል ቀን ነው። ልዩ የዛሬ ልዩ ቀን ቢደገም ቀን በቀን የዛሬን ልዩ ቀን ቢደገም ቀን በቀን ልዩ ልዩ ደስ የሚል ቀን ነው። ልዩ ያያ ዘላ ያያ ያያ ዘላ ያያ ዘላ ዘዬ 100 ሺህ ገብታል። ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች። ዛሬ ይዤላችሁ የመጣሁት መረጃ 100 ሺህ ሰብስክራይብን አስመልክቶ የተለያየ ቦታ የተለያየ ሰርፕራይዝ ተደርጊያለሁ። ብዙ ኬኮችንም ቆርሻለሁ። ከነዛ መሃል ላይ ግን የመሰጡኝን ሁለቱን ኬኮች ይዤ መጥቻለሁ። የተለያየ ግብዣዎችም አሉ። እስቲ እነሱን እያየን እስከዛሬ ድረስ ደግሞ በዩቲዩብ ምን ተሰራ? ምንስ እንቅፋት አጋጠመኝ? እንዴትስ ነው ዩቲዩብ ማሳደግ የሚቻለው? እንዴትስ ይከፈታል? የሚሉትን እነሱን እያብራራው የግብዣ አይነቶችን አሳያለሁ። እንግዲህ በመጀመሪያ ይሄ የምታዩት የፒዛ ግብዣ ነው። ይሄ ግብዣ በነገራችን ላይ የመጀመሪያዬ ነው። ልክ 100 ሺህ የሞላ ቀን የተጋበዝኩት ግብዣ ነው። ጓደኞቼ አዘጋጅተው ጓደኞቼ ማለት አንዳንድ ጊዜ ማሳነስ ይመስላልና ቤተሰቦቼ አዘጋጅተው እንግዲህ ፒዛ ቤት ወስደውኝ እንደዚህ ፒዛ ግጥም አድርገው ካበሉኝ በኋላ የት እንደወሰዱኝም እና ያለልና በጣም ደስ ብሎኛልና በእውነት ሰብስክራይብ አድርጋችሁ እየተከታተላችሁ በተለይ ደግሞ ብርታት የምትሰጡ የጀርባ አጥንት የሆናችሁ ሰዎችም አላችሁ በኮመንታችሁ በተለያየ ቦታ። እኔ ጋር እንግዲህ አብዛኛውን ጊዜ ማለት ይቻላል ስድብ ሲናፍቀኝ ሌላ ቦታ ይዤ ነው ስድብ ኮመንት ማነበው እንጂ እኔ ጋር ያሉ ሰዎች በእውነት የተባረኩ ሰዎች ናቸው። እኔን ማበረታታት እኔን ማጠንከር የሚፈልጉ ሰዎች ናቸው ያሉትና ሁላችሁንም በእውነት በጣም አመሰግናለሁ። አፍቅሬ ሳለቅስ አብራችሁኝ፣ አልቅሳችሁ ስደሰት አብራችሁ ተደስታችሁ፣ አሁን ደግሞ ማግባት አይቀርምና ሳገባም አብራችሁ ሆብላችሁ ጨፍራችሁ እንደምትሩኝ ቃል ገባለሁ። እንደገና ስወልድም ደግሞ ክርስትና ወለት እንደማቀሩም ተማመንባችኋለሁ። እንግዲህ ይሄ ያው ፒዛዋን እንግዲህ በነገራችን ላይ 5 ሆነን ነው በጣም ትልልቁን 3ቷን ፒዛ ጭጭ አርገናት። ይሄ ስንበላ ካፋች ላይ ወደቀ ነው እንጂ ተርፎም አይደለምና ጭጭን ያረጋት። በጣም አሪፍ ሰዓት ላይ ይሄ ብሉ ብሉ የሚባለው አፒታይታችሁ የሚከፈትበት ሰዓት አለ አይደል? በዛ ሰዓት ላይ የተበላ ነው እንግዲህ ይሄ እዛው ፒዛ ቤቱ ማለት ነው። የመጀመሪያ ሰርፕራይዙ ነው። ይሄኛው ደግሞ ፒዛዋን በልተን በቃቸው ለማንኛውም እስቲ ፒዛውን ዳይጀስት እናድርገው እስቲ ቤት ገብተን ብለው ቤታቸው አስገብተውኝ ደግሞ ብቅ እላለሁ። በጣም የምወደውን አረንጓዴ ቢጫ ቀይ ባንዲራውን ንጥፍ አድርገውልኝ ይሄንን ኬክ ካልቆረስክ ተብዬ በሚገርም ሁኔታ ይሄንንም ኬክ ቆርሻለሁ። በጣም በነገራችን ላይ በጣም ደስ ይላል። ሰው ሲያከብርላችሁ አይደል ሰው አክብሮ እንትን ሲላችሁ በጣም ደስ ይላል። እንግዲህ በሞዶ ባንዲራ እንትን ብያለሁ። እዚህ ቦታ ለመድረስ በጣም ብዙ ውጣ ወረዶች ነበሩ። አቁም ባካ ትስራ የሚል ሁሉ ነበረ። ከቤተሰብ ራሱ ከቤተሰብ ስንት ነው የሚከፈልህና ይሄንን ብር እኛ እንቻለው የሚሉ ነበሩ። አሁን ግን ቤተሰብ ራሱ እንደዛ ሲሉኝ የነበሩ ቤተሰቦች ራሱ እንዴት ነው ባክ በጣም የሚገርም ነው ብለው ሲናኩኝ የነበሩ አበረታች ሆነው እንደው የበለጠ እንደው እንትን ብትለው የሚሸፈን ነገር ካለ እኛ ሸፍነን የበለጠ ትምህርቱን ብትማርና በቃ በፕሮፌሽናል መንገድ በቃ በቲቪ ቻናልም ተቋቁሞ ቢሆን የቲቪ በቃ የሆነ አየር ሰዓትም ተረከበ ቢሆን የምትሰራበትን ከዛ በፊት ደግሞ ኮርስ ወስደ የምትማርበት ነገር ቢመቻች እኛ እንደግፍህ ብለዋል። ግልብጥ ብለው በጣም በሚገርም ሁኔታ እና ብዙ ጊዜ ሰዎች ሲቃወሟችሁ ውስጣችሁን ማዳመጥ ነው። ከምሬ ነው ብለው ውስጣችሁን ካዳመጣችሁ ታሸንፋላችሁ። እነዛ ሲቃወሟችሁ የነበሩ ሊያግዟችሁ ይመጣሉ። እና እኔ እንደዛ ድረስ ተብያለሁ ማለት ነው። ይሄ የምናገራችሁ ከቤተሰብ ከስጋ ቤተሰቦቼ የደረሰኝ ነው። በተረፈ በተለያየ ቦታ የተለያየ ነገር ይሄን የበላ ነው ታዩታላችሁ። በነገራችን ላይ እንዳትወጡ እሺ፣ ሳቀርብም ታያለው መሰለኝ ወይ እኔ ወይ ጓደኛዬ አላቅም ማንኛችን እንደሆነ። ኦኬ ኦኬ፣ ገብቻለሁ። ይሄኛው ሁለተኛ ሰርፕራይዝ ነው። ይቅርታ ያ ገባን። ይሄኛው ሁለተኛ ሰርፕራይዝ ነው። ይሄኛው ሰርፕራይዝ በጣም ነው የገረመኝም
በጣም ነው ያስደነቀኝም ያስደነገጠኝም ጓደኞቼ ናቸው ምንም አልጠበቅኩም ፓርክ ውስጥ እንገናኝና ከስራ ስትወጣ ቀጥታ አዛናሉኝ እኔም ደግሞ በጊዜ ነበር ከስራ እመጣው የት ጋው ናችሁ ይያልኩ ጥል ጥል ይያልኩ ሲሄድ የሚገርም ቪዲዮ ቀርጸውኛል እና ሳየው በጣም ሰርፕራይዝ ነው የሄድኩት ፒዛው እንትኑ በተለይ ኬኩ ሲከፈት እዚህ ጋር በጣም እንዲህ አርገው ነው የጠበቁኝና ስመጣ በጣም ነው ያስገረሙኝ ቤተሰቦቼ እውነት እናንተንም በጣም ነው እመወዳችሁ በጣም ነው ማከብራችሁ ከዙሪያ ምን ሰው ያስፈልጋችሁ በነገራችን ላይ ሰው ለሰው መዳኒቱ ነውና እንደዚህ ደስ ይበለው ብላችሁ መከራችሁን አይቷችሁ ይሄንን ያስደጋጃችሁ ወንድሞቼ እህቶቼ ህፃናት አጃቢዎቼ ሁላችሁን በጣም ነው ማመሰግነው የተፈጠሩ ነገሮች አሉ ሱንም እንግዲህ የምታውቁት ይሆናል በጣም ደስ የሚል ጊዜ እዚህ ጋር ማሳለፍ ያለው ይሄኛው ሁለተኛ ሰርፕራይዝ ነው ሌሎች ቦታ በነገራችን ላይ በጣም ጓደኞቼ ደግሞ አሉ ሌሎችም አሉ ጠርተውኝ አልተገኙ የዚህኛው ተጠርቼ ሌላም ቦታ ተጠርቼ ነበር እና በጣም ተናደውብኝ አኩርፈውኛል ስልክም አላነሱልኝም ከዛ በኋላ እንግዲህ ምናልባት አዘጋጅተው ይሆናል ብዬ አስባለሁ ካላዘጋጃችሁም እንግዲህ አዘጋጁና ጥሩኝ እመጣለሁ እርግጠኛ ነኝ ኬክ ሳታዘጋጁ ታኮርፉኛላችሁ ብዬ አላስብም ያው የሚወዳችሁ ሰው ያው ያኮርፋል ሰው ሲያኮርፋችሁ እኔ ምን አገባው እና ታዲያ አልተመቸኝም ሳይሆን የሆነ ሰው ጠርቷችሁ አይ አልመጣም ብላችሁ አለመምጣታችሁን ሲያከርፋችሁ ያ ሰው በጣም ይወዳችኋል ማለት ነው በጣም ያከብራችኋል ማለት ነውና አብሮ ማክሮፍ ሳይሆን ይቅርታ መጠየቅ ጥሩ ነገር ነው ሰው የሚያኮርፋ እንደ ልጅ ጓደኛ ሆኖ የሚያኮርፈው ከእናንተ ከተነ ከእና ለእናንተ ካለው ቀረቤታ ነው ብዬ ነው ማስበውና እነሱም ከቀረቤታቸው ስለሆነ አይኔን አፍጥቼ ቤታቸው ይላሉ ይቅርታ ያረጉልኛል ያ እንግዲህ ይሄንን ሁሉ ያው ይቀርውን እንትን ይያልኩ ስለ ዩቲዩብ ልንገራችሁና በጣም ብዙ ጣውረዶች ነበሩት እነዛ በሙሉ አልፍ ያለው አሁንም ወደፊትም ይመጡ ይሆናል ጣውረዶች አይታወቁም ሚዲያ ላይ አንዳንድ ጊዜ ሚዲያ ብቅ ስትሉ እንደዚህ እንሰራለን ስትሉ የሚዘጋበትም ቻንስ አለና ብዙ ሰዎች ሚሊየን ዩቲዩብ ያላቸው ምናልባት በአንድ ቀለሊት የሚዘጋበትም ቻንስ ሊኖር ይችላል ሆናል የሰው ቪዲዮ ከተወሰደ ምናምን እንደዛ ነገር በርግጥ የራሳችሁ ስራ የራሳችሁ ቪዲዮ ከሆነ ግን ምንም የሚደርስበት ነገር የለም እና ይሄን ነገር ያዘጋጃችሁ ይሄን ነገር ያረጋችሁ በጣም አመሰግናለሁ ዩቲዩበር ሆናችሁ ደግሞ እኔ በጣም መናገር የምፈልገው ዩቲዩበር ሆናችሁ ዩቲዩብ አውጣችሁ ቪዲዮ እንዴት አፕሎድ ይደረጋል የሚለውን ነገር አውቃችሁ ሰብስክራይብ 1000 ሞልታችሁ በቃ አንሰራለን ብላችሁ ቁጭ አረጋችሁ ሰዎች አላችሁ ሰነፎች አላችሁ በእውነት ለእናንተ እኔ ሰነፎች ነው ማለት ነው ስለመወዳችሁ ነው በነገራችሁ ላይ እንደዛ እንምላችሁ ሰነፎች እንምላችሁ እንድትሰሩ ስለመፈልግ ነው ጠንክራችሁ እንድትሰሩ ነውና ቁጭ ብላችሁ ቲክቶክ ላይ የሰውን ቪዲዮ ያያያችሁ ሰው ቤት እየተሰቀላችሁ በየቲክቶክ የሰው ቤት ምታደምቁ በእውነት እናንተ ሰነፎች ናችሁ የራሳችሁን ቤት አድምቁ ስሩ በተለይ ዩቲዩብ ላይ እንዴ ቲክቶክ እኮ አለ የተባለ ከቲክቶክ እኮ ዋና ፈላጭ እኮ ዩቲዩብ ላይ እንዴት ነው ሰብስክራይብ ማገኘው ብሎ እንዴት ነው አፕሎድ የሚደረገው ብሎ የዩቲዩብ ሲስተም በቃ እየተጣጣሩ ነው እስቲ ማን ነው የምታቋቸው ሰዎች ዩቲዩብ የሌለው በቲክቶክ ታውቆ መጀመሪያ ዩቲዩብ የሌለው ማን ነው እስቲ አንድ ሰው ከሌ የሚባል ሰው የለውም የምትሉ ሰው የለም ዮኒ ማኛና ጂጂክያ ዩቲዩብ የነሱ ድምጽ ሙሉ ለሙሉ ስላገዳቸው ነው እዛ ይቀሩት በተረፈ ሌሎቹ ግን ቲክቶክ ላይ ታውቀው ቲክቶክ ላይ አፍሪካ ሰሩ ባለ ዩቲዩብ መጥተው እንትን ይላሉ ግን ተከታይ ግን ያላቸው አብዛኛው ቲክቶክ ላይ ነው እንጂ ዩቲዩብ ላይ አይደለም ስለዚህ እባካችሁ አልታየልኝም 100 ነው የታየው አልታየልኝም 50 ሰው ነው 20 ሰው ነው 5 ሰው ነው ያየው እንዴ ዛሬ 5 ሰው ባይልሽ ነገ 1 ሚሊዮን ሰው ነው እኮ የሚያልሽ ማንንም ሰው ከመሬት ከእንትን እኮ ተነሱ አይደለም እንትን የሚሆነው ስለዚህ ዛሬ 5 ታየልሽ አይደል ነገ 10 ታየልሽ ከነጎዲያ ምናልባት 2 ሊታየልሽ ይችላል ጥረትሽ ግን ያሳድግሻል እኔ ዩቲዩብን ማየው በነገራችን ላይ እንደ ህፃን ልጅ ነው እዚህ ጋር ኬኩን ከቆረስኩ በኋላ ነው እዚህ ጋር የመቀባትን ፕሮግራም ተደርጎ ነበር ለድፍ ነው ያረጉብኝ ድንገት ሳላስበው እኔ ደግሞ ባይምሮ የሌለ ነገር ነው አልወድምም እንደዚህ የሚቀባቡ ነገሮችን አልወድምና ይቀርብየዋለሁ ጓደኛዬ እና ዩቲዩብን እኔ የምገመተው ዩቲዩብን እንደ ህፃን ልጅ ነው ህፃን ልጅ ወተት እየሰጣችሁት ያለ እየተመገበ ምናምን ነው የሚያርገው አይደለም ስለዚህ ዩቲዩብም ልክ እንደዛ ነው መጀመሪያ ታዋቂ ከሆናችሁ ቦ ነገር ለምሳሌ አርቲስት ሆነ ችግር የለበትም የሆነ ቪዲዮ ብሎም ቢለቅ ይታየለታል እኛ ግን መጀመሪያም ታዋቂ ሰዎች አይደለንም ራሳችን ለማሳወቅ ነው እንጥራው አንድ ቪዲዮ እንዲታየልን አሳምሮ መስራት እንጥራለን ሁለት ታዋቂ ለመሆን እንጥራለን ታዋቂ ማለት ወደ ሰዎች እንዲደርስ ነው ታዋቂ የምትሆኑትና ሌሎቹ ግን በሰማቸው ታዋቂ ሰዎች አሉ እነሱ መስራት ይችላሉ ስለዚህ እባካችሁ ዩቲዩባችሁን ከፍታችሁ በዩቲዩባችሁ የምትጫወቱ እስቲ ትርፍ ሰዓታችሁን የት ነው ዩቲዩቡን ካቆማችሁ በኋላ ትርፍ ሰዓታችሁን የት ነው የምታሳልፉት እስቲ ቆም ብላችሁ አስቡ እኔ አሁን በዚህ ዩቲዩብ ምንም ስራ የፈታሁት ነገር የለም ስራዬን እሰራለሁ በትርፍ ሰዓቴ ደግሞ እንደዚህ ዩቲዩብን እንትልላለሁ ስራዬን እሰራለሁ ዩቲዩብ ባልሰራ ምንድነው ማረገው ምናልባት ረጅም ሰዓት ከተለያዩ ሰዎች ጋር ወይ ስልክ አወራ ይሆናል ወይ ደግሞ የማይሆኑ ፊልሞችን ድራሞችን አይ ይሆናል
ወይ ደግሞ የማይሆኑ ቲክቶክ ላይ ገብቼ የሰውን ቤት ወይ ደግሞ እንግዲህ አለባሌ ቦታ እቆይ ይሆናል ማለት ነው። ስለዚህ እነዛን ሰዓቶችን ትቼ ነው ዩቲዩብ ላይ ቢዝነስ መስራት የጀመርኩት። ማገኛለሁም አለም ብርም ይከፍላል ደስ የሚል ክፍያ እንደውም ዞላዬ አመሰግናለሁ ብሎ ነው የትኛውን ባለ ስልጣን አመሰግናለሁ ብሎ እንደማይከፍለው ሁሉ ዩቲዩብ ግን ዞላዬ አመሰግናለሁ። በነገራችን ላይ ይሄ ነጭ ካልሲ ያረኩት እኔ ነኝ አመሰግናለሁ ብሎ ነው እና የሚከፍለው። ስለዚህ እባካችሁ ዩቲዩብ ከፍታችሁ እንትን የምትሉ ሰዎች በዩቲዩብ አትጫወቱ፣ ስሩበት። እኔ ለዩቲዩብ ያጠፋው ጊዜ የለም፣ በትርፍ ጊዜ ነው የሚሰራው። ክፍያውም በጣም ቆንጆ ነው፣ ስታርጉ ደግሞ እያደገ ይሄዳል። ስለዚህ በዩቲዩብ መኖር ይቻላል ማለት ነው። በተለይ እኔ አረብ ሀገር ያላችሁ እህቶቼ እንደው ለእናንተ ማስተላልፈው በእውነት ነው የምላችሁ፣ ዩቲዩባችሁን አሳድጉ፣ አትጫወቱበት። አገር ቤት ስገቡ መዳም ጋር ተጠግራችሁ የምታገኙትን ብር እጥፍ በዩቲዩብ ልታገኙ ትችላላችሁ። ሀገራችሁ ላይ ዘና ብላችሁ መስራት ትችላላችሁ ማለት ነው። አሁን ግን ጠንክራችሁ ስሩ እላለሁ። ይሄን ነው የምለው እኔ። ማንኛውም ሰው ቢሆን ዩቲዩብ ይስራ ነው የምለው። ይስራ፣ ስሩ፣ ከምጥረግረህ ብላ ነው የምለው። እንግዲህ ከዚህ በተጨማሪ ይቅርታ ትጂ፣ ትጂን ቪዲዮ መጨረሻ አረኩት፣ ያው መግቢያ ላይ ማድረግ ያለው ከቡስ ሰዎች ልካችሁልኛል፣ ግን የላካችሁልኝ ኦዲዮ ስለሆነ ኦዲዮውን የእናንተን ድምፅ በጣም አመሰግናለሁ፣ በጣም ሪስፔክት እሰጣለሁ፣ በጣም አመሰግናለሁ፣ በጣም አከብራችኋለሁ። የቲጂ ግን ቪዲዮ ስለሆነ የቲጂን ቪዲዮ ከዚህ በኋላ አረገዋለሁ። ቲጂዬ፣ ለአገላለጽሽ፣ ለሁሉ ነገርሽ፣ ለክብርሽ እግዚአብሔር ያክብርልኝ። ባይ ባይ። ያያ ዘላ ያያ ያያ ዘላ ያያ ዘላ ዘዬ 100 ሺ ገብታል። 100 ሺ እንኳን ደስ ያለ። እውነት ለመናገር እጅግ በጣም ነው ደስ ያለኝ። 100 ሺ እንደ ቀልድ አይደለም የሚመጣው። እውነት ለመናገር 100 ሺህ ቤተሰብ ማፍራት መታደል ነው፣ የሰው መውደድ ነው። እና ጓደኛዬ እውነት እልሃለሁ እግዚአብሔርን በጣም ደስ ብሎኛል። ይገባካል። በነገራችን ላይ ስላንተ ጥሩነት እንዲወራ አትፈልግም። ስላንተ ስለምታደርጋቸው ነገሮች እንዲወራ አትፈልግም። አንዳንድ ሰው እንዲወራለት ምናምን ይፈልጋል፣ አትፈልግም። ግን እንዳንተ አይነት መልካም ወንድም፣ እንዳንተ አይነት መልካም ጓደኛ፣ እንዳንተ አይነት መልካም ሰዎች ሲያንሳቸው ነው 100 ሺ። እግዚአብሔር ነው የሚለዘውዬ። እና በጣም ደስ ብሎኛል። እንኳን ደስ አለ። ገና 100 ሺ አይደለም 1 ሚሊዮን እናከብራለን። ለማክበር ያብቃን ዘውዬ። በጣም ደስ ብሎኛል ጓደኛዬ። ትንሽዬ ኬክ አዘጋጅቻለሁ። አጠገብ ሆኜ፣ አንተ ያለህበት አካባቢ ሆኜ ኬክህን አብሬ ብቆርስ በጣም ደስ ይለኝ ነበረ። አንተም ያዘጋጀኸውን አይቻለሁኝ። ነገር ግን ርቀት ስላለን እዚህ ባለሁበት ባለችን ኬክ ለቀሱ ስላስብ ያለሁኝ። እንኳን ደስ አለ በድጋሚ ጓደኛዬ፣ ከዚህ በላይ ይገባሃል።